የዩኤስኤድ ዋና ዳይሬክተር ሰማንታ ፓወርን አፍ የሚያዘጋ አንድ መረጃ ተገኘ ሰላም ጤና ይስጥልን ውድ የአንድ ሀፍታ ሚዲያ ተከታታዮቻችን የኢትዮጵያ መንግስት የፌሚኒስት ና አፍቃሪ ህወቷ የአሜሪካ ተራዶ ድርጅት ወይም የዩኤስ ዋና ዳይሬክተር ሰማንታ ፓወርን አፍ ለማስያዝ የሚያስችለው አንድ ጥብቅ መረጃ ሴትየዋ አዲስ አበባን ከረገጡ በኋላ ወጥቷል ሰማንታ ፓወር ከነጩ ቤተ መንግስት ሁለት ተልእኮዎችን ይዘው መጥተዋል እነርሱም አንደኛው ለህወት በር ማስከፈትና መሳሪያ ችን በገፍ እንዲያገኝ ማመቻቸት ሲሆን ሌላኛው ደግሞ የኢትዮጵያ መንግስት በጦር ወንጀል የሚያስጠይቁ የተፈበረኩ የሰብዊ ጥሰት መረጃዎችን በማሰባሰብ መንግስትን አስፈራርቶ ህወሀትን ወደ ድርድር አሊያም አራት ኪሎ መግቢያ መንገዱን መጠራረግ ነው ታዲያ ይህን ሴራ መንግስትም ቀድሞ ስለተረዳው እሱም ተዘጋጅቶበታል በዛሬ ውለት በሆ መራ ኮሪደር የተሸረበውን ጥብቅ አጀንዳ እንደደረሰበት አሳውቋል ለዚያም ነው የግድ ከሆነ ትነግን በኤርትራ በኩል ይውጣ የሚል አስገራሚ ምክርም የሚ የሚለግሱት የተበራከቱት ጉዳዩን በዝርዝር እንመልከተው እስኪ ሰማንታ ፓወር የሱዳን ቆይታቸው ሰኞ ይጠናቀቅ ነበር ነገር ግን ሴትየዋ ቆይታቸውን አራዝመዋል ለምን ብሎ መጠየቁ ተገቢ ነው አሁን ሴትየዋ በርካታ ጥያቄዎችን ተሸክመው መጥተዋል ከዚያ በፊት ግን እሳቸው ይህን መመለስ ይኖርባቸዋል የሚለው ይኸው ጥብቅ መረጃ የ360 ሰዎችን ነፍስ የሚመለከት ነው ሲሆን ለጅገሮም ይድረስ ለመንግስት ሲል ያወጣው መረጃ የሚከተለው ነው መንግስት የዘር ማጥፋትና የጦር ወንጀል ተፈጽሟል የሚሉ የውጭ መንግስታት እስከ የት ነበሩ ሲል ይጠይቃል ግሩም ቀደም ሲል በነበሩት የሩዋንዳና የቀድሞ ዩጎዝላቪያ ጊዜዎች ችሎቶች በጦርነት ወቅት አለም አቀፉ የህግ ድንጋጌዎችን በመጣስ በጦርነትም ሆነ በማንኛውም ሰላማዊ ወቅት የሚፈጸሙ ወንጀሎችን እንዲህ ይገልጸዋል መግደል ማጥፋት ባሪያ ማድረግ ህዝብን በግዳጅ ማፈናቀል ከባድ የአካል ነጻነት ጉዳት ማድረስ ማሰቃየት አስገድዶ መድፈር ወስባዊ ባህሪን ና የመሳሰሉትን የወንጀል ድርጊቶች ጨምሮ ጥቃቱን በማወቅ ስልታዊ በሆነ ወይም ሰዎች ሰለባ በሚያደርግ መንገድ ባልታጠቁ ወይም ሲቪል ሰዎች ላይ የሚፈጸሙ ወንጀሎች በሰባይነት ላይ የሚፈጸም ወንጀል ነው ይላል ይኸው ድንጋጌ ህወሀት ስልጣን ላይ በነበረበት ጊዜ በውልቀይት ውመራ ራያ አላማጣ ኮረም የፈጸመውን ወንጀል ማንም የውጭ መንግስታት ጣልቃ ገብተው ለህግ እንዲቀርብ አስበውት አያውቁም ስልታዊና በተቀናጀ መንገድ ያልታጠቁ አለም ሲቪል ሰዎችን ሰለባ የሚያደርግ ወይም ሊያደርግ የሚችል ድርጊት ሆን ብሎ እቅድና ዝግጅ ተደርጎበት የተፈጸመ ከሆነ አለም አቀፍ ህጎችን በመጣስ የሚፈጸም ወንጀል ተደርጎ መቆጠር ይገባው ነበር ማለት ነው የዘር ማጥፋት ማለት በከፊልም ሆነ ሙሉ በሙሉ የአንድን ብሔር ጎሳ ዘር ወይም የሃይማኖት ወገን ማጥፋት ማለት ነው ለይቶ መመደብ ወካይስ መስጠት ወይም በእንግሊዘኛ አፉ ሲምቦላይዜሽን አድሎ ዲስክሪሚኔሽን ከሰው ክብር ማውረድ ዲሁማናይዜሽን ጽንፍ መያዝ ፖላራይዜሽን ዝግጅት ፕሪፓሬሽን ጥቃት ፐርስኪሽን ማስወገድ አልያም ማጥፋት በእንግሊዘኛው ኤክስትርሚኔሽን እና መካድ ወይንም ዲናይል ናቸው በማይ ካራ የተፈጸመውን የተቀናበረ የዘር ማጥፋት ወንጀል ይህንን የሚያሟላ ተግባር ነበር ነገር ግን በአንጻራዊ ሰላማዊ የ27 ዓመታት ጊዜ በወልቅ ይት ብቻ ለተፈጸመው የዘር ማጥፋት ወንጀሎች የህት ባለሥልጣኖችን ሙሉ በሙሉ በዓለም አቀፉ ፍርድ ቤት የሚያስጠይቅ ወንጀል ሊያስከስስባቸው ይገባ ነበር እና የዓለም አቀፉ ማህበረሰ ያን ጊዜ ለምን ዝማለ ሲል ይጠይቃል አይቀጥሉም አሁን ባለው መረጃ ከቀድሞ ቀበሌና ገበሬ ማህበራት መዝገብ የተሰወሩ የተገደሉና የተፈናቀሉ በጠቅላላ 360 ሺህ ህዝብ ይጠጋል ተጠጋግቶ በቀረበው መረጃ ስሌት የጠፋው ህዝብ ቁጥር እንደሚከተለው ይቀርባል ማይተምንና ማይቀሂ 22ህ ሰው ምግላብ ፈረስና አድጎሹ አካባቢ 21 ሺህ ሰው እና ግይጺ 30 ሺህ ሰው ደጋጉምና ዘርባቢት አካባቢ 25 ሺህ ሰው እድሪስና ጎብለል አካባቢ 40 ሺህ ሰው መካከልና ላላይ ሩዋሳ አካባቢ 18000 ሰው ከህዋት የተባረሩ ታጋዮች ድንብዥ የተባለ በሚጠራው ስፍራ 30000 ሰዎች ማይደሊና ላላይ ሰርቋ አካባቢ 9000 ሰው መኮዛና ተሃነቃ አካባቢ 11000 ሰው ጠቅላላ ድመር 206600 ሰው ከዚህ በላይ የተጠቀሰው ሳይጨመር በኦመራ አካባቢ ሜዳ ለም መሬት ላይ የሰፈሩ ደግሞ እንደሚከተለው ነው ኳጃ አካባቢ 18000 ሰው ማይካራን 45000 ሰው ሮደም 15,000 ሰው በረከት 20,000 ሰው ላይ መታች 10,000 ሰው ታች መታች 5600 ሰው ሸለላ 10000 ሰው ሸሪፍ አማድ 5000 ሰው ታች ሁዋሳ 5000 ሰው ማይሰገም ገን ባህረ ሰላም ግጫውና ገረር ውሃ አካባቢ 15 ሰው አብደል ራፍአይና አካባቢው 2000 ሰው ተክላላ ድመር 150600 ሰው ሁመራና ማይካድራ ሰሞነኛ ስለሆኑ እንጂ በይዘታቸው ከዚህ በፊት ከነበሩት ግድያዎች ያንሳሉ የክልሉ ሆነ የፌዴራል መንግስት ስለዚህ ወንጀል አሁን ዝም ሊል አይገባው መስል የኢትዮጵያ መንግስት ለሴትየዋ ማንሳት የሚገባውን ወሳኝ መረጃ ይፋ አውጥቷል የኢትዮጵያ ዜና አገልግሎትም የሆመራ ኮሪደር ድብቅ አጀንዳ ለምን ሲል ባስነበበው በዛሬው ዘገባው መሰረት አንዳንድ ምዕራባውያን ሀገራት በሰብዊ እርዳታ ሰበብ በሱዳን በኩል ኮሪደር እንዲከፈት የቀጠለው ጥያቄ የኢትዮጵያን ብሔራዊ ደህንነትና ለዋላይነት አደጋ ላይ ለመጣል እየተደረገ ያለው ሴራ አካል መሆኑን ገሃድ የወጣ እውን ሆኗል ይላል በዘገባውም የኢትዮጵያ መንግስት ለትግራይ ህዝብ ሰብዊ እርዳታ እንዲደርስ በአፋር በኩል በየብስ ትራንስፖርት ከሚደረገው ጥረት በተጨማሪ በቦሌ ዓለም አቀፍ አየር መንገድ በኩል ድጋፎች እንዲጓጓዙ በማመቻቸት የተለያዩ አማራጭ መንገዶችን መክፈቱ ይታወሳል ማንኛውም እርዳታ የሚሰጥ አይል በአንድ ሀገር ውስጥ ሲንቀሳቀስ የሀገሪቱን ህግ አክብሮ ነው እርዳታ ማድረስ ያለበት ያሉት የኢትዮጵያ ዜና አገልግሎት ምንጮች ሉዋ በመሆኗ መንግስት ባለበት ሀገር ላይ እኛንን የምናዘው እያሉ እንደሚገኙም ጠቅሰዋል ሆኖም የአሸባሪ ህወሀት ቡድን በአፋርና በአማራ ክልሎች ላይ ወረራ በመፈጸም በአፋር በኩል የሚደረገው የህብስ ድጋፍ እንዲስተጓጎል አድርጎ ቢቆይም ዝምታን የመረጡት አንዳንድ የምዕራብያን ሀገራት ኢትዮጵያ በሱዳን በኩል ሌላ መተላለፊያ ኮሪደር እንድትከፍት ግፊት እያደረጉ ነው አሜሪካን ጨምሮ የምዕራብያኑ መንግስት አዲሰባዊ እርዳታን በማገድ ላይ ያለውን ህወሀት አሸባሪ ቡድን ድርጊቱን በዝምታ በመምረጥ አሁን ላይ መንግስትን ደህንነቱን አደጋ ላይ የሚጥል ሌላ ኮሪደር እንዲከፍት ጫና እያደረጉ ነው ይላል ይኸው ዘገባ ምዕራባያን የኢትዮጵያ ደህንነት ጉዳይ የራሱ ጉዳይ በማለት በእርዳታ ስም ለአሸባሪ ቡድን የጦር መሳሪያ እናስገባ አሸባሪ ይግባና ሀገሪቷን ፈራርሳት እያሉ እንደሚገኙ ነው የገለጹት ድንበርን አልፎ ወረራ በፈጸመ ሀገር በኩል ኮሪደር ክፈቱ እርዳታ ይግባ በሚል መንግስትን እያስገድዱ መሆናቸውንም ነው የጠቀሱት መንግስት ከሱዳን በህገ ወጥ መንገድ ወደ ኢትዮጵያ የገቡ ከ መቶ በላይ አሸባሪዎችን መያዙን በቅርቡ ይፋ ማድረጉ የሚታወስ ነው በእርዳታ ስም የሚንቀሳቀሱት ምዕራቢያን ሀገራት ሁሉ ነገራቸው ሽብርተኛውን ህወት የማዳን ኢትዮጵያን የማዳከም አላማን ይዘው ነው የሚንቀሳቀሱት እናም ብዙ የፖለቲካ ተንታኞች በአሁኑ ወቅት የዩስ ዋና ዳይሬክተር ሰማንታ በሱዳን በሱዳንና ኢትዮጵያ እያደረጉት ያለው ጉብኝት በኢትዮጵያ ላይ ጫና በማድረግ እየሆነ ያለው ሴራ አካል ሊሆን ይችላል የሚል ግምት እንዳላቸው የኢትዮጵያ ዜና አገልግሎት ምንጮች ይጠቅሳሉ በሱዳን በኩል የእርዳታ ማስተላለፊያ ኮሪደር እንዲከፈት የሚደረገው ጫና የሚመነጨው የጦር መሳሪያን በዚህ ኮሪደር በኩል ወደ ህወሀት ለማሸጋገር ካለው ፍላጎትና ሴራ እንጂ የአስቸኳይ የምግብ እርዳታ ጉዳይ አይደለም ብለዋል አሸባሪ ህወሀት የከፈተው አውዳሚ ትንኮሳ በአስቸኳይ ማስቆም እንዳለበት እንኳን ምዕራብያን እስካሁን ድረስ ምንም ያሉት ነገር የለም ይባስ ብሎ አሸባሪ ቡድን ጦርነት ቀስቅሶ ድርጊቱን በማራመድ በአፋርና በአማራ ክልሎች በኩል ዋና ዋና የሰብዊ ድጋፍ መተላለፊያ መንገዶችን በመዝጋት ለትግራይ ህዝብ ያለውን ጭካኔ ያሳየበት እንደሆነ አንስተዋል የሰራተኛና ማህበራዊ ጉዳይ ሚኒስቴር ወይዘሮ አርጎጌ ተስፋዬ በቅርቡ በትዊተር ገጻቸው ላይ እንዳሰፈሩት ሰብዊ እርዳታን በአማራና በአፋር ክልል በኩል ወደ ትግራይ ክልል መግባት መፈቀዱን ገልጸው በሱዳን በኩል ሌላ ኮሪደር ይከፈት በሚል አጀንዳ ማስገደ ግን የኢትዮጵያን ሰላምና ደህንነት ማፈራረስ ስጋት ላይ ለመጣል እንደሆነ ጠቅሰዋል ሰማንታ ና ላኪዎቿ ለህዋት በር ፍለጋ እንዲ ላይ ታች ካበዙና አይሆንም እንጂ የግድ ቢሆን እንኳን ተነግ በኤርትራ በኩል ይውጣ የሚሉ መረጃዎችም አሉ ትግራይ መውጫ ኮሪደር አያስፈልጋትም የግድ ነው ብላ ካስቸገሩ ግን በኤርትራ በኩል ይሞክሩ ክልል መውጫ ኮሪደር ይሰጠው ሲባል ትግራይ የመጀመሪያዋ ነች ደግሞ ኮ አሰብ ለኢትዮጵያ ምንም አያደርግላትም ሲሉ የኖሩ የሌላም ወደብ ጉዳይ ሲነሳ ወደብ በገንዘብ እንገዛለን ሲሉ የኖሩ ሰዎች ናቸው መውጫ ያስፈልገናል የሚሉት ወደብ ይገዛል ሲሉ እንደነበሩት መውጫ ኮሪደር በገንዘብ ይግዙ ሌላ ቦታ ካገኙ ኢትዮጵያ ውስጥ የሚሸጥ የሚለወጥ መውጫም መግቢያም ኮሪደር የለም እርግጥ ነው ክልሎች ከጎረቤት ሀገራት ጋር ይዋሰናሉ አፋር ከጂቡቲ አማራ ከሱዳን ኤርትራ ከኦሮሚያ አማራ ከሱዳንና ከኤርትራ ኦሮሚያ ከኬንያ ጋምቤላ ከደቡብ ሱዳን ሶማሌ ከሶማሊያ ትግራይ ከኤርትራ ወዘተ ይዋሰናሉ ከጎረቤት ሀገራት የማይዋሰኑ የተወሰኑ ክልሎች ብቻ ናቸው ይሁንና ክልሎቹ ከጎረቤት ሀገራት ጋር ይዋሰናሉ ማለት ለራሳቸው በክልሎች ይሁንታ ግንኙነት ያደርጋሉ ማለት አይደለም መውጫም መግቢያም በግላቸው አይወስኑም የውጭ ግንኙነት የሚወሰነው የፌዴራል መንግስቱ ብቻ ነው ትግራይን በራሷ መውጫ መግቢያ ኮሪደር ስጡኝ ልትል አይቻልም ልንገነጠል ነው እና አማራ ክልልን መርቁልን የሚሉት ሀሽሽ ቅመው ካልሆነ በስተቀር የጤነኝነት አይደለም ደግሞ ረግጠ ነው ካልወጣን የሚሉት ተነግ የደም ሲያደርገው የኖረውን ወልቃየት ጠገዴን ነው ለወልቃየትም ለጠገዴም ተመቻቹ ሊ ልግደላችሁ ነው የሚሉት እንደ እውነት ከሆነ መተላለፊያ ሳይሆን መጠየቅ የነበረባቸው በፍጹም ወንጀል በፈጸሙት ወንጀል ለአለም ፍርድ ቤት ተላልፎ መሰጠት ነበር ግን ይህንን ክፉ እቅዳቸውን ምዕራቢያኑም አብረቸው ይደጋግማሉ መውጫ መግቢያ ተብሎ ለአንድ ክልል የሚሰጥ ኮሪደር የለም ትግራይ የኢትዮጵያ አካል እስከሆነች ድረስ በሞያሌም በሱዳንም የኢትዮጵያ መውጫ ነው ስልጣን ላይ እያሉ ኮንትሮባንድ ሲዘርፉ ስለኖሩ ብቻ ለግላቸው መውጫ ጠላት ይዞ መግቢያ ኮሪደር የሚሰጣቸው ይመስላቸዋል ምዕራባያኑም ሱዳንን ኮሪደር ሲሉ እርዳታ ከመሃል ኢትዮጵያ እንደሚሄድ እያወቁ ነው እነርሱ ከሚያደርሱት በላይ የኢትዮጵያ መንግስት እንደሚያደርሰው ያወቁት ነው በሱዳን በኩል ኮሪደር የሚጠይቁት ትዕነቅ ወደ ትግራይ የሚሄድበትን መንገዶች ዘግቶ እርዳታ ማስቆሙን በደንብ አድርገው እያወቁ ነው በእርግጥ እርዳታው የሚካሄደው ከመሀል ሀገር ነው ሱዳንን ሲረግጡ ግን ኤርትራንም ጎረቤት ሀገሯን መሆኗን ይረሳሉ ኤርትራ ልክ እንደ ሱዳን ጎረቤት ነች ያውም ወልቃየትን ማቋረጥ ሳያስፈልጋት ለትግራይ ድንበር ናት መውጫ ካስፈለገ ሌላ ክልል ሳይጠየቅ ኤርትራ አለች እንዲያው የግድ ከሆነ ደግሞ ኤርትራ የምታዋስናቸው ጎረቤት ሀገር ነች ጠበበን አየር ሞቀን የሚሉ ከሆነ በኤርትራ በኩል መውጣት ነው ወደ ሱዳን ለመውጣትም ሆነ ወደ ሌላ ክፍል ለመሄድ ኤርትራ ምቹ ነች በነገራችን ላይ ኮልቃይ ትልቅ በኤርትራ ኡምናጅር ስኩተር በኩል ቅርብ ነው ወደ ይገዛል ሲሉ እንደነበር መውጫ መግቢያውንም የሚያገኙ ከሆነ መግዛት ነው እንግዲህ ከኤርትራ አንዳፍታዎችንን ሰላማችሁ ይብዛ ሀገራችን ኢትዮጵያን ከክፎች ስራ ይጠብቅልን በደና ቆዩን ጤና ይስጥልኝ